ሰላም ለእናንተ ይሁን። የሐናንያ መጽሐፍ ቅዱስ ትምህርት ቤት ተማሪዎች በያላችሁበት የጌታ ጸጋና ሰላም ይብዛላችሁ እያልኩኝ ባለፈው ሳምንት ላይ የአንደኛና የሁለተኛ ተሰሎንቄ መልእክት አይተን ነው እያጠቃለን ነው። ዛሬ እነዚህ የአንደኛና የሁለተኛ ጢሞቴዎስ አሁን የቲቶን መልእክት የዚህ የመጋቢያን መልእክቶች ተብለው የሚጠሩትን እናያለን ማለት ነው። ወደ ትምህርታችን ከመግባታችን በፊት አብረን እንጸልይ። እግዚአብሔር የዘላለም አምላክ ሆይ እጅግ አድርገን እናመሰግናሃለን። ክብር ለአንተ ይሁን፣ በመካከላችን ሁን። እኔ ለተናጋሪውም ለሰሚዎችም ሁሉ በያሉበት እግዚአብሔር አምላክ ሆይ ጸጋህን እንድታበዛልን በመካከላችን እንድትሆን በኢየሱስም ለመን። ሁሉ ለስም ክብር ይሁን፣ አሜን። የዚህ የአንደኛና የሁለተኛ ጢሞቴዎስ መልእክት እንዲሁም የቲቶን መልእክት የመጋቢያን መልእክቶች በመባል ይታወቃሉ ማለት ነው። ስለዚህ የሐዋርያው ጳውሎስ ከጻፋቸው መልእክቶች መካከል አንደኛና ሁለተኛ ጢሞቴዎስ እንዲሁም ቲቶ ሁለቱ አንድ ላይ የመጋቢያን መልእክት በመባል ይታወቃል። እንዲሁም የተሰየሙበት ዋና ምክንያት ሶስቱ መልእክቶች ይበልጥ የመጋቢያን አገልግሎት የሚያመለክቱ በመሆናቸው ይህ ስያሜ ወደ 18ኛው ክፍለ ዘመን መጀመሪያ አካባቢ ላይ እንደሆነም ይገመታል ማለት ነው። ጢሞቴዎስ እና ቲቶ ከጳውሎስ ጋር በአገልግሎት ይተባበሩ ነበር። ጢሞቴዎስ አባቱ የግሪክ ሰው፣ እናቱ ኤውንጌ የምትባል የያመነች አይሁድ እንደነበረች ሐዋርያ ሥራ ምዕራፍ 16 ከአንድ እስከ ሁለት እና ሁለተኛ ጢሞቴዎስ 1:5 ላይ እናገኛለን ማለት ነው። ጳውሎስ ጢሞቴዎስን ለመጀመሪያ ጊዜ ያገኘው ሁለተኛው የሚስዮናዊ ወይ የወንጌል ጉዞ በልስጥራን ሳይሆን አይቀርም የሚል እንትን አለ ማለት ነው። ጳውሎስ ጢሞቴዎስን በጌታ ልጅ በእምነት እውነተኛ ልጅ እያለ በተደጋጋሚ ሲጠራው ደግሞ እኛ እናያለን ማለት ነው። ከዚህ ከመጽሐፉ በሮም እስራት አብሮት እንደነበረ በተለያዩ መጽሐፍ ቅዱስ ማስረጃዎች ይናገራሉ። ጢሞቴዎስ በስደቱ የጳውሎስ መልእክቶች ተባባሪ ጸሐፊ ተደርጎ ተጠቅሷል ማለት ነው። ለዚህ ማሳያ የሚሆኑ ሁለተኛ ቆሮንቶስ፣ ፊልጵስዩስ፣ ቆላሲየስ፣ አንደኛ እና ሁለተኛ ተሰሎንቄ፣ ፊልጵስዩስ አንዳንድ ላይ በሁሉም አሁን ባነሳኋቸው ምዕራፎች ላይ ምዕራፍ 1 ቁጥር 1 ላይ ታገኛላችሁ ማለት ነው። እያንዳንዱ በስደቱ የጳውሎስ መልእክቶች ላይ ተባባሪ እንደነበረ ማሳያ ናቸው ማለት ነው። ጳውሎስ ያው በጢሞቴዎስ በኤፌሶን የተወው አስቀድሞ ራሱ በኤፌሶን ለሁለት ዓመትና ለአንድ ዓመት ያህል ከቆየ መሪዎች ወደ ሚሊጦን ጠርቶ ከመከራቸው በኋላ እንደነበረም መጽሐፍ ቅዱስ ያስረዳናል። በተመሳሳይ የቲቶን ብናይ ቲቶም የግሪክ ሰው ሲሆን በተለይ በቆሮንቶስ ቤተክርስቲያን የጳውሎስም ረዳት ነበር ማለት ነው። ቲቶ ከጳውሎስ ጋር ወደ ኢየሩሳሌም ጉባኤ ሄዶ እንደነበርም ይታወቃል ማለት ነው። ጳውሎስ ቲቶን አብሮን የሚሰራ ባልንጀራዬ ነው እያለ ይጠቅሰዋል ማለት ነው። የተጀመረው እንዲደራጅ ወደ ቀርጤስ እንደላከውም ከቀርጤስ በኋላ ወደ ድልማጥያ እቺ ደግሞ ድልማጥያ የምትባለዋ የዛሬዋ ዩጎስላቪያ ወይም ቦስኒያ እንደላከው እንረዳለን። ሐዋርያው ጳውሎስ ጢሞቴዎስንና ጢሞቴዎስን በኤፌሶን ትቶ ቲቶን ደግሞ በቀርጤስ የተዋቸው ቤተክርስቲያን እንዲያደራጁ እንደላካቸው በመልእክቱ ትኩረት ሰጥቶ እናያለን ማለት ነው። እዚህ ጢሞቴዎስን በኤፌሶን ቲቶን ደግሞ በቀርጤስ
የቤተክርስቲያን እንዲያደራጁ እዛ አካባቢ ላይ እንደተዋቸው እንረዳለን። ግን እዛ አካባቢ ሲተዋቸው ቤተክርስቲያን እንዲያደራጁ ሲያደርግ ትኩረት ሰጣቸው በጣም ቬሪ ክሪቲካል የሆኑ ጉዳዮች፣ አንደኛው ጤናማ ትምህርት እንዲያስተምሩና ለስተት አስተማሪዎች እንዴት መልስ መስጠት እንዲችሉ ለመምከርም ጭምር ነው። ሁለተኛው ሽማግሌዎችና ዲያቆናት የሚመረጡበትን መመዘኛ ለመስጠት ቤተክርስቲያን እንዴት እንደሚያስተዳድሩ ለመምከር ነው እንዲያደራጁ የተደረገበት መንገድ። ሶስተኛውና የመጨረሻው ራሳቸው እግዚአብሔርን በመምሰል በቅድስና በመኖር ምሳሌ እንዲሆኑ ጭምር ነው። እነዚህ የሽማግሌዎችና የኤጲስቆጶሳት እንዲሁም ዲያቆንም ጭምር የመለያ መስፈርቶችም እንደተቀመጡ በዚህ በአንደኛ ጢሞቴዎስ እንዲሁም በቲቶ መጽሐፍ ላይ እናያለን። እስቲ ሽማግሌ ወይም ደግሞ ኤጲስቆጶስ እንዴት በምን መስፈርት መመረጥ እንዳለበት ጥቂት ከዚሁ ከመጽሐፉ መግቢያ ላይ አነሳለሁ ማለት ነው። አሁን እያነሳው ያለሁት አጠቃላይ የዚህ የመጋቢያን መልእክት የሚባሉት አንደኛና የሁለተኛ ጢሞቴዎስ እንዲሁም የቲቶን መጽሐፍ መግቢያ እያወራው ነው ማለት ነው። እና ሽማግሌ ወይም ኤጲስቆጶስ ለመምረጥ አንደኛ መስፈርት መሆን ያለበት የማይነቀፍ የአንዲት ሚስት ባል ልከኛ፣ ራሱን የሚገዛ፣ እንደሚገባ የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚችል፣ የማይሰክር፣ የማይጨቃጨቅ፣ ገሪ ሆነ፣ የማይከራከር፣ ገንዘብ የማይወድ፣ የራሱን ቤት በመልካም የሚያስተዳድር፣ ልጆቹን ታዛዥ አክባሪ አድርጎ የሚያሳድግ፣ አዲስ ክርስቲያን ያልሆነ፣ በውጭ ባሉት ዘንድ መልካም ምስክርነት ያለው፣ እነዚህ በአንደኛ ጢሞቴዎስ የሽማግሌዎች ወይም ደግሞ የኤጲስቆጶሳት ወይም ኤጲስቆጶስ የምንመርጥበት መስፈርት ነው ማለት ነው። ቲቶ ላይ በተመሳሳይ የዚህኛው መምረጫ ክራይቴሪያን ያስቀምጣል። የማይነቀፍ የአንዲት ሚስት ባል፣ ጠንቃቃ፣ ራሱን የሚገዛ፣ እንግዳ ተቀባይ፣ በተማረው ቃል የሚጸና፣ የማይሰክር፣ የማይጨቃጨቅ፣ የማይቆጣ፣ ነውረኛ ረብ የማይወድ፣ የሚያምኑ ልጆች ያሉት፣ በጎ የሆነውን ነገር የሚወድ፣ ቅዱስ፣ ስለ መዳራት ወይም ስላለመታዘዝ የማይከሰስ፣ ማይኮራ፣ ጻድቅ ወይም ቅን። እነዚህ የኤጲስቆጶስ ወይም የሽማግሌዎች በቤተክርስቲያን ጳውሎስ በተዋቸው ቦታ ላይ ሲያደራጁ ሽማግሌም ሲመርጡ ወይም ኤጲስቆጶስ መረጣ ሲያካሂዱ መመዘኛ መስፈርት ምን እንደሆነ በግልጽ ተቀምጦላቸዋል ማለት ነው። ዲያቆናት ከዚህ ከአንደኛ ጢሞቴዎስ ስናይ የማይነቀፍ የአንዲት ሚስት ባል፣ ጭምት፣ ነውረኛ ረብ የማይወድ፣ ልጆቹን እና የራሱን ቤት በመልካም የሚያስተዳድር፣ ቃሉን የማይለውጥ፣ የእምነትን ምስጢር በንጹህ ሕሊና የሚጠብቅ፣ እነዚህ የዲያቆናት ቤተክርስቲያን ውስጥ ስንመርጥ መስፈርቶቻችን ናቸው ማለት ነው። እና እነዚህ መግቢያ ላይ የሁለቱን የቲቶንና የጢሞቴዎስን መልእክቶች ወይም እነዚህ የመጋቢያን መልእክቶች ለመግቢያ ክል ያነሳኋቸው ናቸው ማለት ነው። ያው ቀጥሎ የሶስቱን መጽሐፍ ዳሰሳ በቅደም ተከተል ምና ይሆናል ማለት ነው። አንደኛ ጢሞቴዎስን ስናይ ጸሐፊው ሐዋርያው ጳውሎስ ነው። ሰው ምዕራፍ ቁጥር አንድ ላይ ያለ የተጻፈላቸው ሰዎች ለጢሞቴዎስ እና ለኤፌሶን ቤተክርስቲያን እንደሆነም ይናገራል። ምክንያቱም በመሀል ላይ አንተ ግን እያለ ጢሞቴዎስን ሲናገረው እናያለን። አንተ ግን ልጅ ጢሞቴዎስ በክርስቶስ ኢየሱስ ባለው ጸጋ በርታ እያይለለውን ሁለተኛው ለኤፌሶን ቤተክርስቲያን እንደሆነም እንረዳለን። ይሄ መጽሐፍ የተጻፈው በ63 እስከ 66 ዓመተ ምህረት አካባቢ
መሆኑን መታወቅ አለበት ማለት የተጻፈበት ቦታ በመቄዶንያ በመሆኑ የመጽሐፉ ስያሜ የተጻፈው በተጻፈለት ሰው ስም የተጻፈ መጽሐፍ ነው። በዚህ መጽሐፍ ላይ በተደጋጋሚ የተጠቀሱ ስሞች አሉ። አንደኛው ጳውሎስ ነው፣ ሁለተኛው ጢሞቴዎስ ነው፣ ሶስተኛው ሄማኒዮስ፣ አራተኛው እስክንድሮስ። እነዚህ አራት ሰዎች በዚህ መጽሐፍ ላይ አበክረው ተነስተዋል ማለት ነው እና ዋና ዋና ቦታ ኤፌሶን እና መቄዶንያ ተጠቅሰዋል ማለት ነው። ከዚህ ከአንደኛ ጢሞቴዎስ ላይ ዋና የሚባል ደግሞ ሀሳብ አለ፣ ወይም ደግሞ ኦብጀክቲቭ። የዚህ የአንደኛ ጢሞቴዎስ ኦብጀክቲቭ ምንድን ነው? አላማው ወይም ሀሳቡ ምንድን ነው? ይህም ታወቅ ስለሚያስፈልግ ማለት ነው። ጢሞቴዎስ የተቀበለውን ጸጋ እንዲያነቃቃ ለመምከር የተሰጠ የወንጌል አደራ እንዲፈጽም ለማበረታታት እንዲሁም ለሽማግሌዎችና ዲያቆናት አመራር መመዘኛ ቤተክርስቲያን አስተዳደር መመሪያ ሰጥቷል። ሁለት ነገር እናያለን እዚህ ጋር። አንደኛው በጢሞቴዎስ ውስጥ የነበረውን የእግዚአብሔር ጸጋ ለማነቃቃት ነው። ሁለተኛ የተሰጠውን በተለይ በቤተክርስቲያን ውስጥ ሽማግሌዎችን እንዲሁም ዲያቆናትን ከመምረጥ ጋር ተያይዞ የመምረጫ መመዘኛ መስፈርቶችን ጭምር ለመስጠት ጭምር የተጻፈ መጽሐፍ ነው ማለት ነው። ስለዚህ እነዚህ ሁለቱ የዚህ መጽሐፍ ዓላማ ናቸው። እዚህ በአንደኛ ጢሞቴዎስ ላይ ተደጋጋሚ ቃላቶች አሉ ማለት ቁልፍ የሚባሉ ቃላት ግን ደግሞ የተደጋገሙ ቃላቶች አሉ። አንደኛ እግዚአብሔርን መምሰል፣ ሁለተኛ ትምህርት የሚል ቃላቶች ተደጋግመው ተነስተዋል ማለት ነው። ቁልፍ የሚል ማለት በጣም ቤዚክ የሆነ መሰረታዊ የሆኑ ናቸው እነዚህ እና እግዚአብሔርን መምሰል፣ ትምህርት የሚል ሀሳብ ተነስቷል። በዚህ መጽሐፍ ላይ ቁልፍ ጥቅሶች ደግሞ አሉ። ቁልፍ የሚባሉ ጥቅሶች አሉ። እነሱም 1:15 ላይ አንደኛ ጢሞቴዎስ ምዕራፍ 1:15 ላይ፣ ሁለተኛ እዛው አንደኛ ጢሞቴዎስ ምዕራፍ 1:17 ላይ፣ 2:5 ላይ፣ 3:1 ላይ፣ 3:15 ላይ፣ 4:8 ላይ፣ 6 ምዕራፍ 6 ከቁጥር 10 እስከ 12 ቁልፍ ቃላቶች ተቀምጠዋል ማለት ነው። ይህን መጽሐፍ አንደኛ ጢሞቴዎስን ማለት ነው ስናየው በአራት መንገድ ከፍለን ልናየው ወይም በአራት ካቴጎሪ ከፋፍለን ልናየው እንችላለን። የመጀመሪያው የስተት ትምህርትን መቃወም አንደኛ ይሄ ነው። ሁለተኛው ስለ ቤተክርስቲያን አስተዳደርና አገልጋዮች፣ ሶስተኛው በመጨረሻው ዘመን የአገልጋይ አኗኗር፣ አራተኛው በተለያየ ደረጃ ያሉ የቤተክርስቲያን አባላት ማስተዳደር። እነዚህ መጽሐፉን ስናይ የምናየው ወይም የምናገኘው መጽሐፉን ከፋፍለን ለማጥናት ለማንበብ የምናገኝበት መንገድ ነው ማለት ነው። አንደኛው የስተት ትምህርት ነው። የስተት ትምህርት ጳውሎስ በእምነት ልጁ ለሆነው ለጢሞቴዎስ ሰላምታ ከገለጸለት በኋላ ሚለን ይሆናል በኤፌሶን እንዲቀመጥ የለመነው አማኞች ወደ ስተት ትምህርት እንዳይሄዱ እንዲመክራቸው እንደሆነ ይነግስተት። ስህተቱ ደግሞ ወደ ሕግ ትምህርት መመለሳቸው ነው ማለት ወደ ሕግ ትምህርት ወደ ኋላ እየተመለሱ ስለነበረ አንዳንድ የስተት አስተማሪዎችን በወቅቱ ስለነበሩ ወደ ስተት ትምህርት ወደ ሕግ ትምህርት እንዳይመለሱ ከማድረግ ጋር ተያይዞ የስተት ትምህርትን ፍሮንት ላይን ላይ ወጥቶ መቃወም፣ ማስተማር፣ መንገድ ማሳየት ስለሚገባ ተሳዳቢና አሳዳጅ የነበረው ጳውሎስ እንዴት በእምነት እንደዳነ በመግለጽ በክርስቶስ ማመን በቂ መሆኑን ያስገነዝበዋል ማለት ነው። ማለት መዳን በሕግ እንዳይደለ፣ መዳን በመገረዝ እንዳይደለ፣ ለመዳን አምኖ ኢየሱስን መቀበል በማመን ብቻ ኢየሱስን መከተል እንደሆነ ኢየሱስን በቂ ከመሆኑ ጋር ተያይዞ ሰፋ ያለ ግንዛቤ ለጢሞቴዎስ ይሰጠዋል ማለት ነው።
ስለዚህ የእስራኤል ትምህርት መቃው መልካም ጦርነት መዋጋትም እንደሆነ በዚሁ እንረዳለን ማለት ነው። ስለዚህ ሁለተኛው ስለ ቤተክርስቲያን አስተዳደርና አገልግሎት በዚህ በምዕራፍ 2 ከ1 እስከ 3 እና 16 ቁጥር ላይ ያለውን ጀምር ማየት እንችላለን። ቤተክርስቲያን ለሀገርና ለሕዝብ ሰላምና ጸጥታ መጸለይ እንዳለባት እንገነዘባለን። እሱም ያስገነዝባል ለመንግስትና ለባለስልጣናት ልንጸልይ እንደሚገባም ያስረዳል። ወንዶች ያለ ቁጣና ያለ ክፉ ሐሳብ ሴቶች በሚገባ ልብሳቸው እንዲሸለቁ በዝግታ እንዲኖሩ ያሳስባቸዋል። በቤተክርስቲያን ለሽምግልና ለድቁና አገልግሎት የሚፈለገው መመዘኛ ይገልጻል። የክርስቲያናዊ አገልግሎት ዋና መመዘኛ ከችሎታ ይበልጥ አገልጋይ ያለው የተለወጠ ህይወት ምሳሌነት እንደሆነ እና ያስረዳዋል ማለት ነው። ስለዚህ ቤተክርስቲያን አስተዳደርና አገልጋዮች ጋር ሲሪየስ የሆነ ነገር እየነገረው ነው ሐዋርያው ጳውሎስ ለጢሞቴዎስ ማለት ነው። ስለዚህ አገልጋይ በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ ማወቅ እንደሚኖርበትም ጭምር ያስረዳዋል ማለት ነው፣ ነግረዋል። ሶስተኛው በመጨረሻው ዘመን የአገልጋይ አኗኗር ከአራት እስከ አንድ እስከ 16 የመጨረሻው ዘመን ክህደት፣ የህሊና ድንዛዜ፣ የስተት ትምህርት የሚበዛበትም እንደሆነ ለማሳየት ሞክሯል። እንዲሁም ባለ ዘመን የክርስቶስ መልካም አገልጋይ ቤተክርስቲያን በመልካም ትምህርት ቃል የሚመግብ ራሱን እግዚአብሔርን በመምሰል የሚያስለምድ በቃልና በኑሮ ምሳሌ የሚሆን እንደሆነ ይነግረዋል ማለት ነው። በዚህ ዘመን አገልጋዩ በነገር ሁሉ እያደገ ለራሱ የሚጠነቀቅ መሆን እንዳለበት ነው። ስለዚህ ቤቱ የህይወት ስታንዳርድ ይጠይቃል። ቤቱ ላይፍ ይጠይቃል፣ ህይወት ይጠይቃል፣ ቅድስና ይጠይቃል፣ ጽድቅ ይጠይቃል፣ በእግዚአብሔር ሀሳብ መሄድ ይጠይቃል፣ እግዚአብሔርን ፈቃድ መጠበቅ፣ የእግዚአብሔርን ፈቃድ መከተል ይጠይቃል እና አንድ ቤቱ የአኗኗር ስርዓት የእግዚአብሔር ቤት የአኗኗር ስርዓት ላይፍ ስታይል ያለው እንደሆነ ሲሪየስ አድርጎ ይነግረዋል ማለት ነው። አራተኛው በተለያየ ደረጃ ያሉ የቤተክርስቲያን አባላትን ማስተዳደር። ስለዚህ ቤተክርስቲያን ውስጥ ተለያዩ ዕድሜ የሚገኙ ሰዎች፣ ሽማግሌዎች፣ የሸመገሉ ወጣት ወንዶች ወይም ጎበዞች፣ የሸመገሉ ወይም ደግሞ በእድሜ እግዚአብሔር በእድሜ ባለጠጋ ያደረጋቸው ሴቶች ወይም እናቶች፣ ወጣት ሴቶች፣ ቆነጃጅት፣ ባልቴቶች በአክብሮትና እንደየእድሜያቸው ማስተዳደር እንደሚገባ በሳል የሆነ መልዕክት ያስተላልፋል። እና ቤተክርስቲያን ውስጥ ሁሉ አንድ አይደለም። በእድሜ እንለያያለን፣ በፆታ እንለያያለን፣ በህይወት ልምድ እንለያያለን እና ሁሉም እንደየደረጃቸው ማስተዳደር መምራት እንደሚገባም በሰል ያለ መልዕክት ወይም ምክር ለጳውሎስ ለጢሞቴዎስ ያስተላልፋል ማለት ነው። ባልቴቶቹ የሰዎቻቸው መረዳት እንደሚኖርባቸው ይህ ባልሆነበት ሁኔታ ባልቴቶችን የሚያስፈልጋቸው ለመርዳት ቤተክርስቲያን እንዳይከብዳት ይመክራል። ቤተክርስቲያን ብትደግፍ ብታግዝ፣ ፕሮፐርሊ ማገዝ ያለባት ነገር ማገዝም እንዳለባት ጠንከራ ያለ መልዕክት ያስተላልፈዋል። በቤተክርስቲያን ለሚያገለግሉ የሚገባቸውን በመስጠት ኃጢአት የሚሰሩትን በመገሰጽ አስተዳደሩ ያለ በአስተዳደር መካከል ያለ አድሎ እንደዚህ አይነት በጣም መሰረታዊ የሆኑ ነገሮች ይነግረዋል ማለት ነው። እዚህ ጋር መያዝ ያለብን ነገር በጣም የሚገርመው ነገር ለአገልጋይ የሚገባውን ነገር ማድረግ፣ ኃጢአት የሚሰራው መገሰጽ መቻል። እዚህ ሁለቱ ነገር ላይ ትንሽ መናገር ብችል ደስ ይለኛል። አንደኛው ኃጢአት የሚሰራ ሰው መቼስ ሊሰሳት ይችላል እና ባገኛችሁት አጋጣሚ በፍቅር መጽሐፍ ቅዱስ ሰውነትን በፍቅር ግለጡ ስለሚል በፍቅር ያያችሁትን እውነት በፍቅር መገሰጽ ማለት እንዲመለስ አድርጎ መገሰጽ፣ እንዲጠፋ ሳይሆን እንዲመለስ አድርጎ
እንዲድን አርጎ ራሱን እንዲያድርጎ መመለስ መቻል በጣም ጠቃሚ ይሆናል ማለት ነው። ይሄ ለኛም ዘመን ስለሚያገለግል በቤተክርስቲያን የሚያገለግሉ አገልጋዮችም የሚገባቸውን ማድረግ ተገቢ ይሆናል ማለት ነው። አገልጋዮችን ሰፖርት ማድረግ መደገፍ ተገቢ ነው። እሱ በራሱ በረከት ነው በነገራችን ላይ እና በዚህ በጣም የምንመሰክርላቸውም እና ብዙ የህይወት ምስክርነት ያላቸው ሰዎች አሉ። ስለነሱ እያመሰገንን በዚህ አካባቢ ላይ ችግር ያለብን ደግሞ ራሳችን ማየት ብንችል ቆንጆ ይሆናል ማለት ነው። ሌላው ሁሉን እግዚአብሔር በመምሰል እንዲኖሩ እንዲያስተምር ይመክራል። ሁሉን እግዚአብሔር በመምሰል እንዲሆኑ በእግዚአብሔርን እየመሰሉ እንዲያል እግዚአብሔርን እየመሰሉ እንዲኖሩ ይነግረዋል ማለት ነው። ስለዚህ በመጨረሻ ሀብትና ገንዘብ ያላቸው ሰዎች እንዳይታበዩና በመልካም ስራ ባለጠጋ እንዲሆኑ ያስገነዝባል። ትዕቢተኛ እንዳይሆኑ፣ ክፉ እንዳይሆኑ፣ ባላቸው ገንዘብ አመፀኛ እንዳይሆኑ፣ በመልካም ስራም ባለጠጋ እንዲሆኑ ያስገነዝባቸዋል ማለት ነው። እግዚአብሔር ያብዛልን። እንደዚህ አይነት በግልጽ ነው የነገረው። በግልጽ በቤተ ክርስቲያን ውስጥ የሚኖሩ በእኛ የኛ ዘመን ባይዘው በጣም ብዙ ሪፍሌክሽን እኛ ጋር ይመጣል እና ራሳችንን ማየት ያስፈልገናል። በቤተ ክርስቲያን ውስጥ ያሉ ባለጠጋ ሰዎች፣ በቤተ ክርስቲያን ውስጥ ያሉ መሪዎች እንዴት ማኔጅ የሚያደርጓቸው እና ራሳችን ማየት ያስፈልገናል። አንዳንዱ ሚስፕሌስ የተደረጉ ነገሮችም ስላሉ ራሳችንን ማየት ይጠበቅብናል ማለት ነው። አሁን ያነሷቸው አራት መሰረታዊ ነገሮች የአንደኛ ጢሞቴዎስን መጽሐፍ ከፋፍለን ስናይ ከፍለን ያስቀመጥንበት መንገድ ነው። አራቱን የሚያነሳውት በዚህ መጽሐፍ ላይ በጣም ተልቆ ገዝፎ የምናየው ሀሳብ ወይም ደግሞ ቦልድ የሆነው አይዲያ የትኛው ነው? አንደኛው ጢሞቴዎስ መልካሙን የወንጌል አገልግሎት ገድል እንዲጋደል እና በእግዚአብሔር ቤት እንዴት መመላስ እንደሚገባው መምከር እና መልካሙን የወንጌል አገልግሎት እንዲጋደል ይሄ ለዚህ ያለው ገድል ለወንጌል ያለው ቅናት ኮሚትመንት ተነሳሽነት ለወንጌል የሚከፈለውን ዋጋ በመክፈል እንዲተጋ እንዲወስን ሲሪየስ እንዲሆን ጳውሎስ ለጢሞቴዎስ እየመከረ ያለውን እያየን ደግሞ በእግዚአብሔር ቤት እንዴት መመላለስ እንደሚገባ መምከር። ስለዚህ በዚህ በጉልህ የሆነ ሀሳቦች ላይ ሁለቱ መሰረታዊ ነገሮች ላይ በጣም ሲሪየስ መሆን ያስፈልጋል። በእግዚአብሔር ቤት እንዴት መመላለስ እንደሚገባ መሪዎች መምከር ይኖርብናል። አገልጋዮች እግዚአብሔር የሰጠን ሕዝብ እንዴት እንደ እግዚአብሔር ቃል መኖር፣ መመላለስ፣ መውጣት፣ መግባት፣ ታማኝነትን ወዘተ ነገሮችን ማስተማር፣ መምከር፣ መንገድ ማሳየት ይኖርብናል ማለት ነው ማለት ነው። ሌላው ከዚህ ክርስቶስ በአንደኛ ጢሞቴዎስ መጽሐፍ እንዴት የተገለጸው የተገለጸበትን መንገድ እናያለን። አንደኛው ባለ ጸጋ፣ ባለ ጸጋ ሳይሆን ባለ ጸጋ፣ ከዛ በእግዚአብሔርና በሰው መካከል መካከለኛ በሚል ተነስቷል። ሰው የሆነ በዚህ ተነስቶ በስጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ በሚል ኢየሱስ በአንደኛ ጢሞቴዎስ በዚህ መልኩ ተጠቅሷል ማለት ነው። ሌላው በዚህ መጽሐፍ ላይ ዋና ትምህርቱ ግን ምንድን ነው ማለት ከፋፍለን አይተናል። ጉልህ የሆኑ ሀሳቦች ማየት ሞክረናል። ግን ዋና ትምህርቱ ምንድን ነው? ምን እንማራለን? አንደኛ ጢሞቴዎስ ምን ያስተምረናል? አንደኛ መልካም ገድሉን በመጋደል መጽናት፣ ሪግሬት እንዳለ ወደኋላ እንዳይመለስ እየተጋደለ የሚገጥመው ነገር ሲኖር ወደኋላ እንዳይመለስ እየተጋደለ ወደፊት እንዲሄድ መጽናት እንዲችል ሐዋርያው ጳውሎስ ይነግረዋል ማለት ነው ለጢሞቴዎስ። ሐዋርያው ጳውሎስ ጢሞቴዎስን በኤፌሶን ሲተወው ክህደትና የስተት ትምህርት የተስፋፋበት ጊዜ እንደነበረ ይታወቃል። ወቅቱ የስተት ትምህርት ኤፌሶን አጥለቅልቋት እንደነበረ፣ በዚህ ምክንያት ሐዋርያው ጳውሎስ ጢሞቴዎስን ኤፌሶን ላይ እንዲቆይ አድርጎታል። ስለዚህ መጽናት ይጠይቃል። ስለዚህ አስተምሩ ላይ የተበረዙ የትምህርት አይነቶች
በከተማይቱ ውስጥ ቤተክርስቲያን ላይ ስለነበረ ያንን ዲፌንድ አድርጎ ለመኖር መጽናት ይጠይቃል ማለት ነው። እውነተኛ ገድል መጋደል ይጠይቃል ማለት ነው። ስለዚህ ትንሽ እርሾ ሊጡን እንደሚያቦካ ክህደት የስተት ትምህርት በትንሽ ይጀምርና እንደሚስፋፋ እናያለን። እና በባህሉ የስተት ትምህርት እንደ እርሾ ነው፣ በጣም ይበዛል። እና ትንሿ ብዙ ነገር ይዞ ይላል። እርሾም በባህሪ ትንሽ ነው፣ ግን ብዙ ነገር እንትን እንደሚያደርግ ፈርመንቴሽን እንደሚያካሄድ እናውቃለን። እና በተቻለ መጠን ትንንሽ የሚባሉ በጣም ትንሽ የሆኑ ነገሮች ከእንጭጫቸው ገና እንደጀመሩ መቅጨትም ወዲያው እንዳይስፋፋም ባለበት መያዝ መቻል ትልቅ ነገር ነው። በዚህ አጋጣሚ ይህን ማስተላለፍ ፈልጋለሁ። መርዙ እንዳይሰራጭ እንዳይቶሎ ማስወገድ ያስፈልጋል ማለት ነው። ስለዚህ ገዳይ በሽታ አጥብቆ መከላከል ያስፈልጋል ማለት ነው። ለዚህ ለስተት ትምህርት ፍቱኑ መድኃኒት ምንድን ነው? ትክክለኛውስ መድኃኒት ፈዋሹ መድኃኒት ምንድን ነው ከተባለ ትክክለኛ ትምህርት ማስተማርና ራስን ምሳሌ አድርጎ ማቅረብ። ስተት ትምህርት ባለበት ሁሉ ጊዜ ትክክለኛ ትምህርት ማስተማር እና ራስን ደግሞ ጥሩ ምሳሌ አድርጎ ማቅረብ ተገቢ ይሆናል ማለት ነው። ስለዚህ ምሳሌነት በምን? በቃል፣ በምግባር፣ በፍቅር፣ በመንፈስ፣ በእምነት፣ በንጽህና ሁሉ። ስለዚህ በዚህ ሁሉ ራሳችንን ምሳሌ ልናደርግ ይገባናል ማለት ነው። ስለዚህ መልካሙን ገድል የምንጋደለው ሲሪየስ የሆነ የወንጌል አገልግሎት እያገለገልን የምንቀጥለው ለምንድን ነው ከተባለ ሰዎች የስተት ትምህርቱን ለቀው ወደኛ እንዲመጡ ካስፈለገ፣ የስተት ትምህርቱን ደግሞ ለማሸነፍ እውነተኛ ትምህርት እኛ ጋር ካለ ማስተማር ከጀመረ፣ ስለዚህ እኛ ጋር እውነተኛውን ትምህርት ሲደመር ፍቅር ከጨመርንበት፣ በምግባራችን በጣም ሞዴል መሆን ከቻለን፣ በቃላችን ምሳሌ መሆን ከቻለን፣ እመኑኝ እግዚአብሔር ሕዝብ ላይሰጠን አይችልም። የስተት አስተማሪዎች ያን አክል የጎላም ርቀት ሊሄዱ አይችሉም ማለት ነው። ግን ትንሽ ጳውሎስ ለጢሞቴዎስ ከተናገረው ነገር እንድታስቡ የምፈልገው ነገር በቃል ምሳሌ መሆን፣ እግዚአብሔር ቃላችን እንድንጠብቅ ያደርገን። ቃላችን መጠበቅ ያስፈልገናል ማለት ነው። ቃላችንን መጠበቅ ያስፈልገናል ማለት ቃል መጠበቅ በጣም ኢምፖርታንት ነገር ነው። ከምናስተምረው ትምህርት ጋር ስነ ምግባር የታጨቀ በስነ ምግባር የተሞላ ህይወት ሲደመር እውነተኛ ትምህርት ማስተማር ከቻለ በእውነት ሐሰተኞች የመቆም የመብዛት ሀሳባቸውን በኮንፊደንስ ሰው ፊት ቆሞ የማስተማር አቅም ያላቸው። ስለዚህ ምግባራችንን፣ ስነ ምግባራችንን በፍቅራችን፣ በቃላችን፣ በመንፈስ አንድነት፣ በእምነት፣ በንጽህና ይሄ በጣም በዚህ ዘመን ላለን አገልጋዮች በጣም ቤዚክ ነው እና እንደ ህይወት ልትወስዱት ይገባል። ይህ ላይፍ ነው እና እኔ ሁል ጊዜ አንድ ነገር አምናለሁ፣ ከአገልግሎት ውስጥ ህይወት ይቀዳል ብዬ አላምን። ከአገልግሎት ውስጥ ህይወት ይወጣል ብዬ አላምን። እኔ የማምነው ከህይወት ውስጥ ነው አገልግሎት የሚወጣው፣ ከህይወት ውስጥ ነው አገልግሎት ሊገለጥ ሊወጣ የሚችለው። ስለዚህ ህይወት ላይ ልናተኩር ይገባል ማለት ነው። እዚህ በእምነት በንጽህና በፍቅር እመኑ፣ ከዚህ ውስጥ ህይወት ይወጣል፣ ትምህርት ይወጣል። ከህይወት ከተቀዳ አገልግሎት እግዚአብሔር ላይሰጠን፣ ህዝብ ላይሰጠን፣ ትውልድ ላይሰጠን አይችልም ማለት ነው። ስለዚህ ይህንን በደንብ አጽንኦት ሰጥቼ መናገር ስለፈለግኩ ነው። ጳውሎስ ምን ይለዋል? አሁን ያልኳቸውን ነገር ያነሳና ራስን እግዚአብሔር መምሰል አስለምድ ይለዋል። ማስለመድ አለብን ወገኖች። ይሄ ጳውሎስ ለጢሞቴዎስ ላለው ብቻ ሳይሆን በእኛም ዘመን ይሄ በጣም ቤዚክ ነው፣ ያስፈልገናል። እግዚአብሔርን መምሰል ራሳችን ማስለመድ አለብን። እግዚአብሔርን መምሰል በምናችን? በካራክተራችን፣ በታማኝነታችን፣ በምግባራችን፣ በፍቅራችን፣ በንጽህናችን፣ በኮሚኒኬሽናችን፣ በእያንዳንዱ ነገር ላይ በየቀኑ ትጉ። ምን ለማድረግ እኔ ለማገልገል ብቻ ሳይሆን በየቀኑ
ራሳችሁ ጌታን ለማስመውአት ጌታን ለመምሰል ማስለመድ መጣር አለብን ማለት ነው። መጣል አለብን። ስለዚህ ብዙ ጊዜ አገልጋይ ለመሆን ራሳችንን ለማስለመድ ምን ጥረው ያህል ጌታን ለመምሰል ምን ጥረው ምን ያህል ነው? ይሄ ጥያቄ ለእያንዳንዳችሁ ተዋለው ማለት ነው። ሶ በዚህ መነሻ አገልግሎት ብንጀምር ጌታን ራሳችንን በማስለመድ መነሻ በዚህ እንደ ስፕሪንግ ቦርድ አድርገን ብንነሳበት በእርግጠኝነት የምንላችሁ ነገር አገልግሎታችን ብዙ ፍሬ ሊያፈራ እንደሚችል እናምናለን። ስለዚህ እግዚአብሔር የምንመስልበት መንገድ እርሱን በመፍራታችን አኗኗራችን በትምህርታችን መግለጽም ስለምንፈልግ ማስለመድ በረጅም ጊዜ ውስጥ ከእግዚአብሔር ጋር ህብረት ማድረግ ለፈቃዱ በመታዘዝ እርሱን በባህሉ መምሰል ማለት ነው እና ስለዚህ ቴክስታይም በራሱ ጊዜ ይወስዳል። ቢሆንም ከእግዚአብሔር ጋር ያላችሁን ህብረት በማጠናከር ጠንካራ የሆነ ፌሎሺፕ ከእግዚአብሔር ጋር ካላችሁ በእርግጠኝነት ራሳችሁን ጌታን ለማስለመድ ወይም ለመምሰል በዚህ ትለማመዱ ህይወታችሁ ቆንጆ የሆነ እና ውጤታማ የሆነ ብዙ ፍሬ ያለበት ብዙ ውጤታማነት ያለበት ብዙ የእግዚአብሔር ደስታ ያለበት ብዙ የእግዚአብሔር ክብር ያለበት ነገር በህይወታችሁ ታያላችሁ ማለት ነው። ሌላ ሁለተኛ ጢሞቴዎስ ነው የምናየው። ሁለተኛ ጢሞቴዎስ ጸሐፊው ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ ነው ምዕራፍ 1 ላይ ማየት እንችላለን ማለት ነው። የጻፈላቸው ለጢሞቴዎስ ነው እና ለኤፌሶን ቤተክርስቲያን የተጻፈ መጽሐፍ ነው። ለጢሞቴዎስም ለኤፌሶን ወይም በኤፌሶን ባለችው ቤተክርስቲያን ለዚያ የተጻፈ ነው። በ67 የተጻፈበት ጊዜ በ67 ዓመተ ምህረት ነው። የተጻፈበት ቦታ በሮም እስር ቤት ነው ማለት ነው። በሮም እስር ቤት የተጻፈ መጽሐፍ ነው ማለት ነው እና የመጽሐፉ ስያሜ በተጻፈለት ሰው ስም የተጻፈ ነው። በተጻፈለት ሰው እዚህ የተጻፈበት ቦታ ላይ ሪፈረንስ ከፈለጋችሁ ጥቅስ ከመጽሐፍ ቅዱስ እዚሁ ምዕራፍ እዚሁ ሁለተኛ ጢሞቴዎስ ላይ ምዕራፍ 1 ቁጥር 8 ላይ እንዲሁም 16 29 4 16ን እንደ ሪፈረንስ ማየት ይችላሉ። እዚህ መጽሐፍ ላይ በባናነት የተጠቀሱት ሰዎች ጳውሎስ፣ ጢሞቴዎስ፣ ሎይድ፣ ኤውንጌ፣ ፊልጎስ፣ ፊልጦስ፣ ዴማስ፣ ሉቃስ፣ ማርቆስ፣ ቄርቄስ፣ ቲቶ፣ ቲኪቆስ፣ ስክንድሮስ፣ አርቅጳ፣ ፕረስክላ፣ አቂላ ፕረስክላና አቂላ፣ ኤርቶስ፣ ክላውዲያ በጣም ብዙ ናቸው እና እነዚህ ሰዎች በዋናነት በዚህ መጽሐፍ ላይ የተጠቀሱ ሰዎች ናቸው ማለት ነው። ዋና ቦታው በዚህ መጽሐፍ ላይ የተጠቀሱት ኤፌሶን፣ አንጾኪያ፣ ኢኮኒዮን፣ ልስጥራን፣ ድልማጥያ፣ ተሰሎንቄ፣ ገላትያ፣ ጥራዳ፣ ቆሮንቶስ፣ ሚሊጢን ቦታዎች በዚህ መጽሐፍ ላይ ተጠቅሰዋል ማለት ነው። ዋናው ሐሳብ ምንድነው? የሁለተኛ ጢሞቴዎስ ዋና ሐሳብ ምንድነው? ኦብጀክቲቭስ ምንድነው? አላማው ማለት ነው። ጢሞቴዎስ ለሚመጣው የመጨረሻ ዘመን ክህደት ሁኔታ የተዘጋጀ እንዲሆን ማድረግ ነው አንደኛው። ሁለተኛው ትክክለኛና ጤናማ ትምህርት እንዲጠብቅ እንደ መልካም ወታደር መከራ እንዲቀበል ለመምከር እንዲሁም ጳውሎስ የሚሞትበት ወይም የሚሰዋበት ጊዜ እየደረሰ ስለሆነ ጢሞቴዎስ ፈጥኖ ወደ እርሱ እንዲመጣ ለማትጋት ነው። እዚህ ጋር በተለይ አላማው ላይ በጣም እንድታውቁልኝ የሚፈልገው ነገር በጣም ቤዚኩ ነገር ከአንደኛ ጢሞቴዎስ ለየት የሚለው እዚኛው ላይ ሁለተኛ ጢሞቴዎስ ላይ ጳውሎስ ለጢሞቴዎስ የሚነግረው ነው የመጨረሻው ዘመን ክህደት ሁኔታ ራሱን እንዲያዘጋጅ መልስ መስጠት የሚችልበት የህይወትም የትምህርትም አቅም የመረዳት አልፎ ከፍ እንዲል ማዘጋጀት እና ትክክለኛውና ጤናማው ትምህርት እንዲጠብቅ ትክክለኛውን ትምህርት
እንዲጠብቅ ጤናማውን ትምህርት እንዲጠብቅ ከማድረግ ጋር ተያይዞ የተጻፈ መጽሐፍ ነው ማለት ነው። ሁለተኛው መልካም ወታደር እንዲሆን መከራ እንዲቀበል ለመምከር ሰው መከራ እንዲቀበል ይመከራል። ይሄ በደንብ ስሙኝ። መልካም ወታደር ሆኖ መከራ እንዲቀበል ዋጋ እንዲከፍል ምክር ይሰጣል ማለት እንዳይ እንዳትሸሽ ገርማል በጣም። እና ጳውሎስ የሚሄድበት ወይ የሚሞትበት ወይ የሚሰዋበትን ጊዜ እየደረሰ ስለሆነ ጢሞቴዎስ ፈጥኖ ደግሞ ወደ እርሱ እንዲመጣ ያተጋውም እንደሆነ እናያለን ማለት ነው። እና ግን በጣም የሚገርመው ነገር ዋጋ ክፈሉ በዚህ ዘመን አይባልም ማለት ነው። ዋጋ አትከፍልም የሚሉ ትምህርቶች አሉ። ስለ ጌታ የሚመጣ ምንም ነገር ካለ እንከፍል እንችላለን ማለት በእኛ ምክንያት እንዲያመጣ ነው ሳይሆን ማለት ስለ ወንጌል ስለ ጌታ በጌታ ምክንያት የሚመጣ ምንም አይነት ዋጋ ካለ እንከፍል እንችላለን። ሶ መያዝ ያለብን መረዳት ያለብን መሰረታዊ ነገር ስለ ጌታ የሚከፈለው ዋጋ አታርጉ ሪግሬት የሚከፈል ዋጋ አለ። ከፈሉ አልበላም ማለት ዋጋ ያስከፍላል። ጌታን የሚያስነቅፍ ነገር ካለ በሶሳይቲ ውስጥ ራስን ማግለል ማሸሽ እግዚአብሔር እንዳያዝን እናንተ ያሰቡን ፕሮግራም ደግሞ መሀል ላይ እንዳይቀር በእውነት የሚከፈል ዋጋ ካለ በደንብ ክፈሉ። ለሚከፈለው ዋጋ አታርጉ ሪግሬት ወደኋላ አትመለሱ። ወደኋላ በሚመለስ ጌታ በዚህ ደስ አይለውም እና ዋጋ ክፈል ይለዋል። በጣም ሁሌ የሚገርመኝ ነገር እንዴት በጣም ሲኒየር የሆነ ከጢሞቴዎስ ሲኒየር የሆነ አገልጋይ እንዲህ አንተ ዋጋ ክፈል፣ አይዞህ፣ በርታ፣ እጸልይልሃለሁ። ባይዘው አንዳንዴ የእግዚአብሔር ነገር ውስጣችሁ ሲገባ ስትረዱ እና ስለ እግዚአብሔር ሲገባችሁ ወይም አደራውን በደንብ አንደርስታንድ ማድረግ ስትችሉ ለአደራው የሚመጥን ቻሌንጆች አንዳንዴ ሊመጡ ይችላሉ እና እነሱን ማለፍ፣ መጋፈጥ፣ ቻሌንጅ ማድረግ፣ መትጋት፣ መከራ መቀበል እንደ ትልቅ ብድራት እና ዋጋም መቁጠር መቻል ትልቅ እድልም ስለሆነ እግዚአብሔር ጸጋ ያብዛል። ሌላው በዚህ መጽሐፍ ላይ ተደጋግሞ የተነሱ ቃላቶች አሉ። መከራ፣ ቃል፣ እምነት የሚባሉ ቃላቶች ተደጋግሞ ተነስተዋል። መከራ፣ ቃል፣ እምነት ቁልፍ ጥቅሶች አሉ። 1:7 ላይ 1:14 2:1-2 ምዕራፍ 2 11-13 3 ምዕራፍ 3 16-17 ምዕራፍ 4 7-8 ያሉ ምዕራፎች የዚህ መጽሐፍ ጭብጥ ወይም ደግሞ መጽሐፉን በደንብ እንደዛ ማፈልጋችሁ እነዚህን ጥቅሶች ማየት ይጠይቃል ማለት ነው። ቁልፍ ጥቅሶች ስለሆኑ ማለት ነው። ሌላው መጽሐፉን በሶስት መንገድ ከፍለን እናያለን። የመጀመሪያው የጢሞቴዎስ ኃላፊነት፣ ሁለተኛው የታማኝ አገልጋይ ባህሪያትና ጥንቃቄ፣ ሶስተኛው ሩጫን መጨረስ። ስለዚህ መጽሐፉ ሁለተኛ ጢሞቴዎስ በሶስት መንገድ ወይም በሶስት ካቴጎሪ ማየት እንችላለን። አንደኛው የጢሞቴዎስ ኃላፊነት፣ ጳውሎስ ከሰላምታው ቀጥሎ ለጢሞቴዎስ እንደሚጸልይና እግዚአብሔር እንደሚያመሰግን ከገለጸ በኋላ ቀድሞ በአያቱና በእናቱ የነበረው ግብዝነት የሌለበት እምነት በእርሱ መኖሩ እንደተረዳና በእርሱ ያለውን የእግዚአብሔር ስጦታ እንዲያነሳ ካሳሰበው በኋላ ስለ ወንጌል መከራ እንዲቀበል የተሰጠውን አደራ እንዲጠብቅ ይመክረዋል ማለት ነው። ስለዚህ ኃላፊነቱን እንዲወጣ በቤተክርስቲያን የተሰጠውን ኃላፊነት አደራ በአግባቡ እንዲወጣ አበክሮ ይነግረዋል ማለት ነው። ስለዚህ በሙሉ ትጋት፣ በሙሉ ኃላፊነት፣ በሙሉ ያገባኛል ስሜት፣ በሙሉ ኮሚትመንት፣ በሙሉ ኃይል፣ በሙሉ አቅም፣ በሙሉ እውቀት፣ በሙሉ መረዳት፣ በሙሉ መሰጠት የተሰጠንን አደራ መጠበቅ ወይም መወጣት እንዳለብን ከዚህ መጽሐፍ እንረዳለን ማለት ነው።
ስለዚህ ኃላፊነት የሚወጣ ሰው ይገርማል በጣም። ስለዚህ ግብዝነት የሌለበት ሰው ነው የነት ሰው ነው በጣም ይገርማቸዋል። ጢሞቴዎስ ግን የሚለው ነገር መከራም እየተቀበልክ ቢሆን ኃላፊነትን ተውጣ ይለዋል ማለት ነው። ሌላው የታማኝ አገልጋይ ባህሪና ጥንቃቄ። ታማኝ አገልጋይ በክርስቶስ ኢየሱስ ባለው ጸጋ የበረታ የተሰጠውን አደራ ለታመኑ ሰዎች የሚያስተላልፍ ታማኝ አገልጋይ ማለት በክርስቶስ ባለው ጸጋ ላይ እየበረታ የሚሄድ የተሰጠውን አደራ ለታመኑ ሰዎች የሚያስተላልፍ ጌታውን ደስ ለማሰኘት የተዘጋጀና እንደሚገባው የሚኖር እንደሆነም ይነግረዋል ማለት ነው። ጢሞቴዎስ ጠቃሚና ጠንካራ አገልጋይ እንዲሆን በጎ ወታደር በጫወታ እንደሚገባ በሚታገል እንደሚተጋ ገበሬ የተፈተነ ሰራተኛ የክብር ዕቃ ምሳሌዎች እያስረዳው ተለያየ ምሳሌ እያነሳ ጳውሎስ ታማኝና ጠንካራ አገልጋይ መሆን እንዲችል ይነግረዋል ማለት ነው። የሚመጣውን የመጨረሻውን ዘመን የሚያስጨንቅ መሆኑን በመገንዘብ የዘመኑን ባህሪ ለማወቅ እንዴት መመላለስ እንደሚገባም መክረዋል። ይበልጥሩ ጌታ ሊመጣ ባለበት በዚህ በዘመን መጨረሻ በምን አይነት የህይወት ደረጃ መመላለስ እንዳለበት ከስተት ትምህርት እንዴት ራሱንም ሆነ ኃላፊነቱን አገልግሎቱን መጠበቅ እንዳለበት ይመክረዋል ማለት ነው። ሌላው በጣም ቆንጆ ነገር ሩጫን መጨረስ ነው። ሩጫን መጨረስ በጣም ብዙ ሰው ይሞታል። ስንቶቻችን ሩጫ እንደምንጨርስ ጌታ ነው የሚያውቀውና ሩጫን ጨርሱ። በዚህ አጋጣሚ ሩጫችሁን እስከ መጨረሻው ጨርሱ። ጳውሎስ የሚሄድበት ጊዜ የሚሰዋበት ወይም የሚገደልበት ጊዜ መድረሱ በመገንዘብ የክርስትና ህይወት ሩጫን በመልካም እንደጨረሰና የሚጠብቀውን ተስፋ ያስረዳል። እኔ ሩጫዬን ጨርሻለሁ ይላል ማለት ነው። እና ዳንገኛ እኔ ጥያቄ ልጠይቃችሁ፣ መርሱ ለእናንተ ሊሆን አሁን ደፍራችሁ ሩጫዬን ጨርሻለሁ አገልግሎቴን ፈጽሜያለሁ የምንልበት የግል ህይወት አለ? ጌታ በእናንተ የጀመረውን ጨርሶታል? እና ይህን እንታስቡ ፈልጋሉ። መልስ ለራሳችንን መልስ ማለት ነው። እና ጳውሎስ ግን እኔ ጨርሻለሁ አገልግሎቴን ፈጽሜያለሁ እያለ የደመደመ ይናገራል። ስለዚህ ጢሞቴዎስ ደግሞ በተጠራበት የአገልግሎት ጉዳይ ላይ ጸንቶ እንዲቆም አገልግሎቱን እንዲፈጽም ያሳስበዋል። አጽንኦታዊ የሆነ ንግግር ነው ይሄ። በጣም ሲሪየስ ሲሆን እያጸና ነው የሚነግረው፣ አንተ ግን በርታ እያለው እና በተጠራንበት መቆም እንድንችል አገልግሎታችን ጨርሰን መሄድ እንድንችል ጌታ ይርዳን። ሰላምታ ካቀረበ በኋላ መጽሐፉ እንደጨረሰ እናውቃለን። እና አንድ የሰማዋት ጥሩ ምስክርነት አለና፣ አንድ ጊዜ አሜሪካን ሀገር ላይ አንድ ሰው በኃይል በከፍተኛ ህመም ታሞ ኦልሞስት ወደ መሞቻው እንትን ላይ የህመም ደረጃ ላይ ደርሷል። እና ያው ይጸለይለታል፣ አስተማሚዎች አሉ። አንድ ቀን አንድ መልእክት መጣለት። ጌታ እንደዚህ ያለው ወደ እኔ ነው የምትመጣው እና ይለዋል ጌታ በተኛበት ቦታ ላይ ወደ እኔ ነው የምትመጣው፣ ብትሞት ያው እኔ ጋር ትመጣለህ አይነት ነገር ከሰማሁ ግን ያለቅሳል ይሄ በሽተኛ። እና ይሄ በሞት ጣር ላይ በሞት መንገድ ላይ ያለ ሰው ያለቅሳል፣ በጣም ነው የሚያለቅሰው። እና አስታማሚው አየችና ለምንድን ነው የምታለቅሰው አለችው። ለምንድን ነው የምታለቅሰው? ጌታ እኮ ተናገረ እኔ ጋር ነው የምትመጣው ብሎሃል ስትለው፣ ያ ታማሚ እንደዚህ ያለ አውቃለሁ ጌታ ጋር እንደሚሄድ ግን ጌታ ጋር የሚሄደው ባዶ እጄ ነው የሚሄደው። እና ባዶ እጃችሁን አትሄዱ፣ ባዶ እጃችሁን ሩጫችሁን አትጨርሱ፣ ባዶ እጃችሁን እንዳትሄዱ። በእውነት ጌታ በእናንተ የጀመረውን አገልግሎት ፈጽሞ በብዙ ድል በብዙ ፍሬ አይደል እንደዚህ ያደርግላችሁ ጌታ። ባዶ እጃችን እንዳንሄድ
ባዶ እጃችን ሩጫውን ዝም ብሎ እንዳንጨርስ ህይወታችን መፈተሽ ማየት እንድንችል ጌታ ይርዳን። በዚህ መጽሐፍ ላይ በጣም ቦልድ የሆነው ሐሳብ የጸጋ ስጦታ ማነሳሳት፣ አገልግሎት ማጽናት፣ የክርስቶስ ታማኝ አገልጋይ መልካሙን ገድል መጋደል እንዲችል በውስጥ ያለውን ጸጋ ማነሳሳት፣ ጤናማ ትምህርት መጠበቅና ማስተማር ለሚችሉ ለታመኑት ሰዎች አደራን መስጠት ብቻ ነው። እና እነዚህ ሐሳቦች በጣም ቤዚክ ናቸው። በተለይ የጸጋ ስጦታ ማነሳሳት፣ ሁለተኛው የክርስቶስ ታማኝ አገልጋይ መልካም ገድል መጋደል እንዳለበት ዋና ዓላማ ሆኖ ተጠቅሷል። በውስጡ ያለውን የጸጋ ማንሳሳት፣ ጤናማ ትምህርት መጠበቅ፣ ማስተማር ለሚችሉ አደራ መስጠት፣ በተለይ ማስተማር ለሚችሉ አደራ መስጠት ለሚለው በደንብ ይሰመርበት። ማለት ወንጌል የዱላ ቅብብሎች እንደመሆኑ መጠን ጌታ በእኛ የጀመረውን አገልግሎትና አደራ ለመቀጠሉ እርግጠኛ ናቸው። እኛ ባንኖር፣ እኔ ባንኖር፣ የሆነ ቤተክርስቲያን መጋቢ ባይኖር፣ ያ እግዚአብሔር በዛ ቦታ እግዚአብሔር በዛ ሰው የጀመረውን ፕሮግራም ለመቀጠሉ ጳውሎስ ባይኖር ቲሞቴዎስ አለ፣ ቲቶ አለ፣ ይቀጥላል ወንጌል። እና ግን ይገርማችኋል፣ እኛ ባንኖር አይደል የኛ እግዚአብሔር በእኛ የጀመረውን ነገር ለመቀጠል የሚቀጥለውን የወንጌል አደራ የወንጌል ዱላ ለመስጠት የሚያስችል ፕላትፎርሞች አሉ፣ ሰዎች አሉ፣ ስትራክቸሮች አሉ፣ አሰራሮች አሉ። እና በደንብ ራሳችንን ማየት እንድንችል ጌታ ይርዳን። በዚህ መጽሐፍ ላይ ክርስቶስ በዚህ መጽሐፍ ላይ የተገለጸበትን መንገድ እናያለን ማለት ነው። ጌታ ተብሎ ተጠቅሷል። መድኃኒታችን ሞትን የሻረ ህይወትን አለመጥፋትን ወደ ብርሃን ያመጣ ከሙታን የተነሳ ከዳዊት ዘር የሆነ ደህንነት ከዘላለም ክብር ጋር የሚሰጥ በሕያውና በሙታን የሚፈርደው ጻድቅና ፈራጅ የሆነው ጌታ ተብሎ በተደጋጋሚ ተጠቅሷል ማለት ነው። በዚህ ትምህርት ላይ ምን እንማራለን? መሰረታዊ ነገር ምንድን ነው ከተባለ ለክርስቶስ የታመነ አገልጋይ መሆን አንዱ ይሄ ነው። ሁለተኛው የእግዚአብሔር ስጦታ ማነሳሳት፣ ሶስተኛው በመከራ ውስጥ መጽናት፣ አራተኛው ከሚራቅበት እግዚአብሔር ፈቃድ ከሌለበት ቦታ ላይ መራቅ እና መሸሽ፣ ወይም ከሚራቅበት መራቅና መሸሽ፣ በተማርነው ትምህርት ጸንቶ መኖር ወይም በተማርነው ትምህርት ጸንቶ መኖር እንድንችል ስረዳናል። በመጨረሻ ለሌሎች አደራ መስጠት የሚል ትምህርት እናወጣበት እንችላለን ማለት ነው። ይሄ መጽሐፍ አንደኛና ሁለተኛ ጢሞቴዎስ ስናጠቃልለው ህይወት ተኮር ነው። እግዚአብሔር በእኛ የጀመረውን አገልግሎት እንዲጨርስ ከፈለግን ህይወታችንን የምናስተካክልበት ሪሼፕ የምናደርግበት ከሩቅ መጠንን ከሆነ ወደኋላ ዞር ብለን የመጣንበትን መንገድ አይተን የሚቀጥለውን የህይወት የአገልግሎት ዘመናችንን የምንቃኝበት መንገድ የምናስተካክልበት ሊሆን ይገባል ማለት ነው። እና ብዙ አገልግሎታችንን ህይወታችንን መስመር የምናስይዝበት ትምህርት ነው። የእግዚአብሔር ጸጋና ሰላም ይብዛላችሁ። ተባረኩ። እግዚአብሔር ሁላችንም ባለድነገን አመሰግናለሁ።